ከዘር ማንዘር ሚከታተል ከዘር ማንዘር ሚመጣ የድግምታ ሰራር የጥንቆላ ሰራር የእብደት መንፈስ የጭንቀት መንፈስ የሟርት መንፈስ የካንሰር HIV ጉልበት በበሽታ ሚያሰቃይ በናዝሬቱ ጌታ በጌታ በኢየሱስም አፈርሳለሁ የኔን ሳቅ ማውድ የኔን ደስታ ማውድ ደስታዬን የሚጠላ መንፈስ ደስታሽን የሚጠላ መንፈስ እየተቃወም ጸልይ ባለም ዙሪያ ሆናችሁ ፕሬዘንስ ቲቪ ቻናል መተከታተሉ ከኛ ጋር በእምነት ሆናችሁ አሁን አፍርሱ የድግምት መንፈስ የጥንቆላ መንፈስ የሟርት መንፈስ የመተት መንፈስ ከያለበት ጩህናውጣ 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 በጌታ በኢየሱስ በጌታ በኢየሱስ በጌታ በኢየሱስ በጌታ በኢየሱስ በቴሌቪዥን ስክሪን ላይ የምትመለከቱ ታች ዩር ስክሪን ቴሌቪዥን ስክሪን አቹን የሞባይል ስክሪን አቹን ታብሌቶቻችሁን ላፕቶፖቻችሁን አሁን ተጫኑት በእምነት ከኛ ጋር በመንፈስ ሁኑና ጸልዩ በጌታ በኢየሱስም ጉባኤ ሁሉ ያፈረሰ ይጸልያል ወላላላ ቬኔኔ ኮምባራዲና ማማሴኔ ዊላቫናናኒያ ሞሶ ፕሬዴሌቬጀኔ ሜካቶ ብራዲካ ቡራጂና ማኩራ ባባስ ሰውነቷ ላይ እንደ እባብ ይሄድባታል እሜር ነገር አለ ትላለች ለዶክተሮችም አይገባም ለምታወራላቸውም ሰዎች አይገባም ናውጣ በጸጉሯ ላይ ድግም ተተሰርቶባት ነው ሰውነቷ ላይ ሚንቀሳቀስ ነገር አይደለም ይሄዳል በውስጧ በውስጧ ይሄዳል እባብ እባብ ወደ ኢየሱስም ና ና ና ተመልከቱ ሉክ እባብ በሰው ልጆች ላይ የሚሰራ የባ መንፈስ ይመታ እገላለሁ ያለ ምዝት የባ መንፈስ ይመታ አይሻገሩም የሚል የባ መንፈስ ይመታ በናዝሬቱ ጌታ በኢየሱስ ይቃጠል በኢየሱስ በህይወቷ ላይ የሰራው ማንኛውም ክፉ መንገም ይሰበር እጆቻችሁን ዘርጉና በህይወቷ ላይ ያደረከው በሉት ማንኛውም ጨለማ አሁን ይነሳ ህይወቷ አለቀ ቤቷ አለቀ ኑሯ አለቀ ጤናዋ አለቀ እጅና እግሯ አለቀ ትዳሯ አለቀ ውጣ አከንበት ቀጠራ አላት ዛሬ ራሱ ብዬ ባህል መጻና ለሊት ገባውና ከባላ ጣልቼ ከሷ ጋር ነው ማለት እ ኖርንንጂ ከባሉ አጣልተ ከባሉ አጣልቻት የነሚስት ናት ቆሷል መንፈሳዊ ባሉ አሁን የተቀመጥከ በታላቅ ድምጽ 3 ጊዜ በመጮህ ገብቻለሁ ማጽና ውስጥ ይሁን ማጽና ስንታኪን ቤት አዝዋርኳት የትም ሀገር አዝዋርኳት ትመረመራለች አሁን ራስ እኮ እየበላዋት ነው ማጽና እየበላ ነው የበላ አጥል ከባሉ አጣለ አጥልድም ደር ካዛመር ካይ ካምን አጣላ አው እኔ ነኝ ደጋርኳት ለምን እኔ አይደለችም እሷ ነር ኦኬ ያንተ ቷን ትንሽ ያሰቃያት እስቲ ቷን ትንሽ ላሰቃያት ትቃጠል ትንሽ ይሄው እግሯን እኔ ቦኒ ነገር ገባው ይሄው እጃስጥ እኛንና ልጅ ውስጥ እንዳለ አየው እሺ እነሱ ዛሬ ይወጣሉ ኢየሱስ ይገባል ባረር ሟርተኛ ይባረር ደጋሚ ይባረር ስፒሪቹዋል ሃዝባንድ ሆኖ መንፈሳዊ ባሏ ሆኖ የተቀመጠ በግሯ ይገባ በማጸላ ያለ የጨለማ አሰራር 3 ጊዜ በታላቅ ድምጽ በመጮህ አንድ የመጨረሻ ጣላትና ውጣ በኢየሱስ ሄድ ተሰበረ ሚሊያ ጨብጭብ ለእግዚአብሔር Yatan መዳኒቴ ብዙ ነው ለኔ ያርገ ነስቲ
እንደገና ስሙላክ ብረ ወለታው ለኔ ብዙ ነው አንድ ሁለት ብዬ ቁጥር ብቆጥረው ጌታዬ ውለታ እጅግ ብዙ ነው እንደኔ ውለታው የበዛባችሁ ቀኔ ተቀኙለት እልል ብላችሁ ነይ መዳኒቴ ብዙ ብዙ ነው ለኔ ያረገው እንደገና ስሙን ላክብረው ውለታው ለኔስ ብዙ ነው መዳኒቴ በሉስቲ መዳኒቴ ብዙ ብዙ ነው ለኔ ያረገው እንደገና ስሙን ላክብረው ውለታው ሴኔራንፈቱ ገራንኮ ኢየሱስ ጎፍታዳ ነይ ጌታ ኢየሱስ ይወድሻል ስምሽ ማን ነው አያንት ባላል ነው የመጣው ካወለጋ ነው ደሞ በህልሜ ሁሌ አንተን ያያየው እኔ እዚ ሱራ ፍስድ ጋር ሳልሄድ ነው እንደምሞት መሞት አይቀር ጣላት ይገለኛል ግን ሱራፊል ጋር ሳትወስደን ከሞትኩ ባለቤት ቢየከሱ ጋር ነው የምጣላውል አልቀመጥም በየዛሬ አኪም ቤት አለኝ ባለፈው አዳማ ሄድኩ ከአዳማ መርመራ ሄድኩ ማጸኔ ውስጥ ገብቶኔ ነገር ይበላኛል ያንሳክከኛል አኪም ቤት ሲሄድ አይታዩ ቤት ሲገባ ይበላኛል ለሊስተኛ ከኔ ጋር ማድር እባም ነው ከኔ ጋር ማድር ይጅብ ነው አውሬ ነው ከኔ ጋር እንደባል ግንኙነት ከኔ ጋር ማረጎ ከባሊ ጋር ሁሌ ነው የምጣላ በቃ ምንነቴ መንፈሴ እጄ ውስጥ የሆነ ነገር ገብቶ በህልሜ ታየኛል እዚህ ጋር እባም ሁለት ጥንት እንደዚህ አውጥቶ ከዚህ ውስጥ ሊወጣ አይደል አይወጣም ግን ከእጄ ውስጥ በቃ ኑሮ እንዳለ ተዘበራርቆል አሁን ደግሞ አኪም ቤት ትልቅ አኪም ቤት ነው አሉ እዚህ መጣው አዛም ገባውና እንዳለ ማጸን እንዳለ አጃስ ገብቶን ማርምሮን እስቲ ውጤትሽ ሮም ነው አለኝ መቼም የኔ ውጤት የለም ግን ብሬ የሚለቅ ግን ዛሬ እዛ ስራፌል ጋር ይድና ውጤቱም አልቀበልም የኔ የመንፈስ ነው እንጂ ግን አንተ ደግሞ በህልሜ ከትላንት ወዳ ነው የሆነ ሰዎች እንደዚህ በሰልፍ አስዘ ሰዎች እዚህ ጋር እንጀራ ይበላሉ አንተ ደግሞ እስቲ ተነሽና እንጀራ ቢና ልጸልይልሽ መጀመራልክ ቦኔጣስ እንደንትን ነገር ነው ሰው በዛ ውስጥ ነው የሚበላ ሂጂ ቢና ተመልሰሽ ነው ትለኛል እሺ ይላል ከዛን ይመለሳል አሁን ደሞ የሆነ ሰው ደሞ በማል ያ ልትበይ መጣሽ ያልና ልትቃርጎ ሳወጣኝ አንተ መጣና በዚህ ያስኮንትን እንዲ ጭንቅላቱ ስትል ባንዲ በኩል ተመታ ባንዲ በኩል ደሞ ሲፋቀቅ ወጣ ያይሻል ኢየሱስ ያይሻል ያይሻል በእውነት ያይሻል ያንቺ ነገር ይገደዋል ሊታደግሽ የሚመጣ ያይሻል ኢየሱስ ያይሻል ያያል በእውነት ያያል እስይልል ታንጭብጨባም ለእግዚአብሔር ይገባዋል የሚል ያስገባለት መቼ ነበር ከዚህ በፊት የመጣሽው እዚህ የመጣው ወር ሞልቷል የዛሬ ወር ስትመጪ ባልሽ መጣ እዚህ አዎ መጥቷል ከኔ ጋር መጥቶ ያንቺ ነገር አያልቅም ወይስ ትራሽን አጥፊያል አላጠፋም ግን ራስሽን አጥፊ ለኛል ባሌ ራስን አላጠፋ ከትላንቱ ዳራሱ እንደዚህ ካውሬ ከኢባብ ድንጋውስ እንትን ብሎ ሁንቁላል ያወረደ ያው ያይባቡ እናቱን ገደልኩ ጫፍጭፌ ጩጮቹን ደሞ የሮጠ ወደ ጓዳ ይገቡ ጓዳው ውስጥ እንዳለ ሁሌ ኢባብ ነው ከኔ ጋር ማለት ዛሬ በጓዳቹ የገባ እባብ ይመታ አረ ይመታ አሜን ይባላል አሜን ይባላል የተመታ ይሆን ጥቃቅን ቀበሮች በኢየሱስም ይመቱ እኔን ተመልከቺ
ተመልከችኝ እግዚአብሔር ክብር ባንቺ ላይ መጣን ከዚህ በኋላ አጋንንት ባንቺ ላይ ሰለጠንም እባቦቹ ተመተዋል በማጸንሽ ላይ በግርሽ ላይ በጅሽ ላይ የገቡ እባቦች ተመቱ ጉባኤ ሁሉ እጁን ዘርጋ እኔን ተመልከችኝ ተመልከችኝ ኃይል አለፈ ሻካባባባ ዝቅብዬ ላክብርህ አላክብርህ በልብ ላይ ልሹምህ ኦ ልሹምህ ካንተ በላይ የለምና የለምና እንካ ክብር በመስጋና ኦ በመስጋና አከብራለሁ አከብርሃለሁ በመስጋና አከብርሃለሁ በመስጋና አከብርሃለሁ በመስጋና ንጉሴ ነህና አከብርሃለሁ በመስጋና አከብርሃለሁ በመስጋና አከብርሃለሁ በመስጋና ጌታዬ ወደላይ ይገባን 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 አሸንፈን አሸንፈን ሰምቼ ነበረ በጆሮዬ ጌታ ማዳን ለብዙዎች ጥላይ የማምለጫ አለት መሆንህን በእውነት ማዳኝነ መድኃኒቴ ይሄ ማይቻለው ከዚያ ከጨለማ ከሞት መንደር ባንተ እጆች ሌላ እንዳንተ መልካም ጆሮዬ ማልሰማ ጌታ እንዳንተ መልካም አይኖቼ ማላዩ ጌታ እንዳንተ መልካም ከቶ አልገጠመኝም ለዘላለም ክብር ከፍ በልልኝ ለዘላለም ክብር ከፍ በልልኝ ለዘላለም ክብር ኢየሱስ ማን ነው? እስቲ ልልታው ጭብጨባው ለጌታ